እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቲዩብ አድራሻችንን ሰብስክራይብ በማድረግ የዳና ድራማን እና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል። የሚያሳድድፍን ብቻ ሳትፈሪ ንገሪ። እኛ እናስቆማቸዋለን። ወይዘሮ ኤልስ ያልሰጠችን ተጨማሪ መረጃ ነው። ያልሰጠችን? አዎ። አንቺ ከየት አገኘሽው? የወይዘሮ ኤልስ ልጅ ሰጥቶኝ ነው። አሁን ጉዳዩም ትንሽ እየተወሳሰበ ስለሄደ ታስፈልገናል። የሚያስፈልግሽ ነገር ካለ እኔ ካንተ ምንም አልፈልግም። ይርጋለ ልጄ ድጎማ ሰጪ ሳይሆን አባት እንዲሆናት ነው ፈልገው። እስኪ አንድ ነገር እናስብ። ሚኪን የምንጠልፍበት አንድ ነገር። እዚህ ደርሰ ሳትስማት ልትሄድ ነው ወይስ አንተ ወንድምነትን ትጠራጠራለህ? እንዴ ምን ያልሽ ነው? ስልክ ቁልፍቻ እኮ ነው። የደወሉላቸው ደንበኛ ስልክ አይመልስም። ገሊላ ማጥመድ፣ እሷን አጠመድ ማለት የክለቡን 50% ገዛ ነው ማለት ነው። ይቅርታ ስላደረግሽልኝ ደስ ብሎኛል። ይሄው መጣ። ታገሽ መጣ ላይ ረሳው ማላልኩሽም ነበር። አረ አሁን ነው መምጣት ያለበት።
አንተ ደግሞ ምን ትሰራለህ እዚህ? ይቅርታ አልጠይቅሽ ነው የመጣሁት። ይቅርታ አልጠይቅሽ? ለየትኛው ጥፋት ነው ይቅርታ የምጠይቀኝ? ህይወታችንን ላመሰቃቀልከው ነው ወይስ ወንጀሉ ስለከተትከ ነው ይቅርታ የምጠይቀኝ? ለሁሉም። እናንተ ማጣት አልፈልግም። ህይወቴ ተበላሽቷል። ቸግሮኝ ነው የበደልኳችሁ። ገሊላዬ ይቅር በይኝ። ገሊላ ይቅር በይኝ። ይቅር በይኝ ገሊላ። ኦኬ በቃ ተነስ። ተነስ አልኩ። በቃ ተነስ። አመሰግናለሁ። የምትሄጂበት ቦታ አለ እንዴ? No. It's my birthday. Oh, happy birthday. ማድረስሽ ቦታ አለ? Not really. አመሰግናለሁ። በጊዜው። አቤት። እባክህ ካላስቸገርኩ አንድ ቦታ ልታደርሰኝ ትችላለህ? ሹር። ይቅርታ ስላደረግሽልኝ ደስ ብሎኛል። አለም ባንቺ ቤት የግቢውን ቁልፍ ቀይረሽ ልብሽ ውልቅ ብሏል። የምን ቁልፍ ነው የቀየርኩት? ምንድን ነው የምታወራው?
እንድ ንገረኛ የምን ቁልፍ ነው የቀየርኩት? አጥናፍ እማዬ ትሙት ይሄ ምናምንቴ ነገር ያሳበደህ ነው? አው እብደቴ ለኔም እየታወቀ አለም የምን ማታ እብድ ከመሆኔ በፊት ዳኒስ የሚባሉ ሰው ያድራሻውን ነገርኝ። ዳኒ ዳኒ ማን ነው? የአባቱን ስም እየጠየቅሽኝ ነው ወይስ አላውቀውም እያልሽ ነው? አላውቀውም እያልኩ እንግዲያውስ እገለዋለሁ። ጥናታዊ ጽሑፉን ሳይጠቀምበት እስትንፋሱን እቆርጥለታለሁ። ወይኔ አለም ዳኒ ምን ጥናታዊ ጽሑፍ ነው ሰድከው? አዋቀው ነው መልስላችሁ ካልሆነ ይገሉ ዳኒ አዋክ ምን ነው ምታወሪው? አለም እነማን ናቸው የሚገሉ? ማን ናችሁ ናሳልፊስት ዳኒ? ምንም አልገባኝም። ቆይ አሁን የት ነው ያለሽው? አለ አሁን ነው ያለሽበት ቦታ ድረስ መጣለሁ። እንዳትመጣ ዳኚ፣ ዳኚ እንዳትመጣ እባክህ፣ እባክህ ዳኚ ይገለዋል። እንዳትመጣ እንዳትመጣ። ሄሎ ሄሎ፣ አለን
እባክህ በጊዜ አታስጨንቀኝ። በጣም እያጨናነቀኝ እኮ ነው። በቃ ካልሆነ በታክሲ መሄድ ይችላል። አሁንም ይቀራልሽኝ። በልደትሽ ቀን አንድ ኮክቴል መኪና ውስጥ ቁጭ ብጋብዝሽ ምን አለበት? እቤቱ እንድታደርሰኝ ብቻ ነው የምፈልገው። ሚኩ ጋር መሄድ ፈልጋለሁ ብዬ ያለው መቼም ቢያርኩሽ አደርስሻለሁ እኮ ብዬሻለሁ። ግን እንደ ጓደኛ መታረቃችንና ልደትሽን በማስመልከት አንድ ኮክቴል ጋብዝሽ ፕሊዝ። ጓደኛዬ ስለሆነ በጣም ጥሩ አድርጎ ነው የሚሰራልሽ። ጀስት ዋን እሱም ፈጠን ካለ ሄሎ ብሮ ሰላም ነው? እዚህ ባህር ፊት ለፊት ነኝ ቶሎ ወጣ። አዎ መጥቻለሁ። ኦኬ ሄይ እንዴት አመሻችሁ? ሄይ ሰላም ነው? ሰላም ነው? እንዴት አመሻችሁ? አለሁ። እንዴት አመሻችሁ? መቤት ሰላም ናችሁ? አለን። ምሽቱ እንዴት ነው? አሪፍ። ብራቮ። ምን ይምጣ? ምን ይታዘዝ? ለእሷ የቤቱን አንድ ስፔሻል ኮክቴል እና ኦኬ ለኔ የተለመደው። በጣም ጥሩ። እሺ ብሮ። ወይ ኤውል በደንብ አርገ ከሽናት በደንብ አርገ
ሄሎ አቶ ዳኝ፣ አሁኑኑ ተገናኝተን ማውራት አለብን። የት ነው ያለኸው? ትንሽ አንዳንድ የተከመሩ ስራዎች ስለነበሩ እነሱን ለመስራት ብዬ ቢሮ ገብቼ ነው። ምን ነው በሰላም ነው የፈለከኝ አቶ ዳኝ? ዘግይተናል፣ በጣም ዘግይተናል። ይሄ የሐሽሽ ጉዳይ እኛ ካሰብነውም በላይ ነው ስርጭቱ። ሐሽሽ ሻጮቹ ማጥመድ የሚፈልጉ ታዋቂዎችን አይደለም፣ ከ14 ዓመት እስከ 20 ዓመት ያሉ ለጋ ወጣቶችን ነው። ይገርማል። በመጠጥ በኬክ በሲጃራ ውስጥ ሐሽሹን ቀላቅለው እየሰጡ ነው ሱሱን የሚያስጀምሯቸው። ምልህ ሻጮቹ ከታወቁ ተጎጂዎቹን ምስክር አድርገን እኮ ክስ መመስረት እንችላለን። እሱ ላይ ነው ዘግይተናል የምልህ። ከነገ ጀምሮ ወጣቶቹን ማነጋገር እንጀምራለን። አሁን ግን ማውራት አለብን ያልኩህ ይህ አይደለም። አንድ ጥናታዊ ጽሑፍ እጄ ላይ ገብቷል እና በዚህ ጥናታዊ ጽሑፍ ውስጥ የዚህ ወንጀል ተባባሪ የሆኑ እጅግ ከፍተኛ ባለስልጣናትና ባለሀብቶች ስም ዝርዝር አለበት። እየሰማኸኝ ነው? ይህንን ነገር በስልክ ባናወራው ጥሩ ነው። እዛ ሆቴል ነህ አይደለም? መጣ ሚኪ እንዴት ቤትሽ አልመጣም? ለዛውም በልደትሽ ቀን። ያልተመቸውም ይሆናል። ደግሞ እሱን ላጠራ ነው የሚሄደው። እረሳሁትም ሊሆን ይችላል። ገሊላ፣ ግን ምን ሚኪ ያንቺን ያለ የሚወድሽ ይመስልሻል? በጊዜው የማይመለከት ነገር ላይ እንድገባ አልፈልግም። ቦታህን አወቅ። አም ሶሪ። በፍጹም አልደግመውም። ሶሪ፣ የስራ ጉዳይ ነው። ሄሎ፣ የማታ ሲሳይሏል። ይኸውልህ፣ ይሄ ነው። አንዳንዴ አሳውን ሳታጠምደው አሳው በራሱ ጊዜ ዘሎ ጀልባ ውስጥ ይገባልሃል። ኖ፣ ስማ፣ አሁንም ከእሷ ጋር ነኝ። መልሼ እደውልልሃለሁ፣ እሱን እነግርሃለሁ። አጭቅጭቀኛውን ልመለስ ከእሷ ጋር። እሺ፣ ባይ። Thank you.
ተረዳኝ እባክህ ተወኝ። እኔ ማውራት ስችል እኔ ራሴ እደውልልሃለሁ። ዳኝ አይደለሁም፣ አጥናፍ ነው። ዳኜ ስለሚባለው ሰውዬ ማንነት አጣርታችሁ ነገር ጊዜ ለኝ ነገ ሳይሆን ዛሬ አጣርታችሁ ድረሱበት። እና ቢመሽስ ሲመሽ ጭንቅላት አይሰራም? የእንጀራ ገመድህን ለበጠስ ካልፈለግ ነገ በጠዋት የሰውዬውን ማንነት አጣርተ ድረስበት። ማን ነው? ዳኝ ታደሰን። እንዴት ናት ባለቤት? እግዚአብሔር ይመስገን ደህና ነው። ደህና ነው። ይገርማል። በጋዜጠኝነት ህይወቴ እንደዚህ የተወሳሰበ ወንጀል አጋጥሞኝ አያውቅም።
ወንጀለኞቹ ባለሀብቶቹን እና ባለስልጣኖቹ በልጆቻቸው በኩል ወጥመድ ውስጥ አስገብተዋቸዋል። ግን ይሄ ጥናታዊ ጽሑፍ ያልከው ነገር ላይ ምን ያህል እርግጠኛ ነህ አቶ ዳኝ? ምክንያቱም አቶ ዳኝ አንድ ጽሑፍ እውነተኛ ማስረጃ አድርጎ የሚወሰደው ጸሐፊው አምኖ ከመሰከረ ወይም ደግሞ በጽሑፉ ላይ ተጨባጭ የሆነ ማስረጃ ከቀረበ ብቻ። አቶ ዳኝ እየተላተማችሁ ያላችሁት ከግለሰብ ጋር አይደለም። እና ስለዚህ ጉዳይ እናቱ ሌላ ተጨማሪ ጥናታዊ ጽሑፍ እንዳላት ከከፈልኩት እንደሚያመጣልኝ ነገረኝ። ይቅርታ አቶ ዳኝ፣ ወረቀቱን ማየት ይችላሉ? አይ ግድ የለም። ከዛ በፊት አንዳንድ ማከናወን ያለብን የቤት ስራዎች አሉ። ይቅርታ በችኮላ እዚህ ድረስ ስላለፋው፣ ነገ ብናደርገው ይሻላል። ነገ እናወራበታለን። እሺ ችግር የለም አቶ ዳኝ። በጣም ይቅርታ ታደሰ። ሰዓቱ በጣም እየሄደ ነው፣ መሄድ አለብኝ። መጠጡ በጣም ቆይቷል። ወይ ሌላ ጊዜ ትጋብዘኝ ትችላለህ? እባክህ መሄድ አለብኝ። ታክሲ ይዤ እሄዳለሁ። በቃ ችግር የለውም፣ ሌላ ቀን አንተ ትጋብዘኛለህ ፕሊዝ። ይኸው መጣ እኮ ግድ የለም። ነው መጀመሪያ ለሴት ቅርታ ቆየሁ አይደል? ኢትስ ኦኬ ታንክ ዩ። ያው ቺርስ። እንኳን ተወለድሽ። ታንክስ። እንዴት ናችሁ የዳና ተመልካቾች? ቤዛዊት መስፍን እባላለሁ። በመጀመሪያ ስለምትሰጡን አስተያየት በጣም እናመሰግናለን። የዩቲዩብ አድራሻችንን ሰብስክራይብ በማድረግ የዳና ድራማን እና የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። ጋብዘናችኋል።